ቀጥ ሌላ አሁንም የሺዓ መሪዎች አንዱ ምን ይላል? ترحل ما عندنا غيرك الدنيا والاخره وانت يا ابو عبد الله من ينكسر قلبك عاين وهين قايل للحسين الحسين يحضرك ويعطيك مرادك ترى ما يحتاج واسطه الحسين كانت وجهكو مانم يلنم ايه لما انه ميبالو لما عند سو كانت وجهكو مانم يلنم بي مانو متغمطوت انت موحدوج يالله باريوج مانو ميغمطوت الله نار من قال كانت وجهكو مانم يلنم ጸሎታችንን ስማ አንተ ያብደላህ አባት ሁሰይን ሆይ ኢና ሊላሂ ወኢና ኢለይሂ ራጂኡን ዱንያችንና አኺራችንና ኢና ሊላሂ ወኢና ኢለይሂ ራጂኡን ችግር ባጋጠመህ ጊዜ ወደ ሁሰይን ተመልከት ለምነው ሁሰይን ወደ አንተ በርግጥ መጥቶ ጉዳይህን የፈለከውን ይፈጽምልሃል ሁሰይን ያንተን ጥሪ ለመስማት አማላጅ አገናኝ አይፈልግም ማለት አማላጅ አገናኝ ማይፈልገው ማን ነው አላህ ሌላ ቦታ እኮ ያፈርሱታል አላህ አማላጅ ይፈልጋል ይላል ሁሰይን ግን አማላጅ አይፈልግም አላህ አማላጅ ይፈልጋል ሁሰይን ግን አማላጅ አይፈልግም እንደነሱ ምነት ማለት ነው ስለዚህ የሺዓዎች ተውሂድ ነው የሚባለው ወይስ ኩፍር ኩፍር ላይ ተቀምጣው ተውሂድ ብለው ይጠሩታል ተመልከቱ ያላህን መብት ምን ይላል አሳልፎ እንደሰጠ ማለት ነው አንደኛ ሁሰይን ራሱን ከጉዳት መከላከል ይችላል በሰው ነው አይደለም የተገደለው ከዛ እንኳን ራሱን ማስጣል አልቻለም ቶ ዛሬ ሰዎችን ከመንጣባቸው ችግር ደርሶ ነጃ ሊያወጣቸው ቀርቶ ማለት ነው አላህ ምን አለ ቁል አገይረ ላሂ አንተኺዙ በል ተብለው ነው እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ሰማያትንና ምድርን ፈጣሪ ከሆነው አላህ እርሱ የሚመግብ የማይመገብም ሲሆን ሌላን አምላክ ይዛለሁን በላቸው እኔ መጀመሪያ ተዛዝን ከተቀበለ ሰው ልሆን ታዘዝኩኝ ከአጋሪዎችም ፈጽሞ አትሁን ተብያለሁ በላቸው ለምን እንደ ይሄን ማንሳት የፈለኩት እቺን አያ ለምን ይመስላችኋል ሁሰይን ይበላል አይበላም በቃ ጨረሰ ኢሳ ይበላል አይበላም ጨረሰ ነብዩ መሐመድ ይበላሉ አይበሉ ጨረስን ፋጢማ ትበላለች አትበላ ጨረስን ተመጋቢዎች ናቸው እሱ ሲያጌታችን የሚመግብ የማይመገብ ይሆነ ይሄ መለያው ነው ጌትነቱ አምልኮ በጠቅላላ የሚገባው ለማን ነው የሚመግብ ለሆነው ለማይመገብ ለሆነው ምግብ ሲበላ ይኖረውን ሁሰይን ነው አምልኩ ይያሉ ነው ያለው የሲባለ አለል ቤቶች እንወዳለን አንወድም ረሱል ሰለላሁ ዐለይሂ ወሰለም አደረይ ቤተሰቦቼን ጉዳይ ብለዋል ምርጥ ሰዎች ናቸው እነ ሁሰይን እና ሐሰን እነ ፋጢማ እና አሊ ከደረጃቸው ግን ንቅንቅም አናደርጋቸው ምክንያቱም አራቱ ቢጨፈለቁ ኢሳን እንኳን ይሆናሉ እንዴ ኢሳን አይሆኑም ኢሳ ነብይ ነው ውድ ያላህ መልእክተኛ ነው ሚን ኡሉል አዝም ነው ከመሆኑም ጋር ኢሳን እንኳን ምንድነው ምንለው አብዱሁ ወረሱሉሁ ያላህ ባሪያና መልእክተኛው ነው ነሷራዎች እንደሚሉት ምን አይደለም ያላህ ልጅ አይደለም አላህ ልጅ የለውም ይሁዳዎች እንደሚሉት የዝሙትም ልጅ አይደለም ትክክለኛ የሚገባውን የክብር ቦታው እንሰጣዋለን ኢሳን ማምለክ ካልተቻለ ነብዩ ሰለላሁ ዐለይሂ ወሰለም ነብይ የሆኑትን ማምለክ አይቻለም አምልኮ የሚገባው ለማን ብቻ ነው የሚመግብ የማይመገብ ለሆነው አንድ አላህ ብቻ ነው قل ادعوا الذين زعمتم من دون الله لا يملكون مثقال ذرة في السماوات ولا في الأرض وما لهم فيهما من شرك وما له منهم من ظهير النزيع كالله ليلى عمالك تبلاتشو يمتاسبواتشون ترواتشوال ولا حسين ولا جبريل ولا ميكائيل ولا جن ولا نبي محمد صلى الله عليه وسلم ولا عزير ولا عيسى
ولا مريم قالوا مين بالو بتقلا اللي يطروا عبد القادر جيلاني نور حسين ابريت قطباري كلهم يطروا بيفلقوا بسمات بمدرم وسط يبنى انكبدت ياكل منن ما يشلوا ما الحمد لله الله هنن سمنا قني يا درجه ليشودنا يفلقن انيا اللي مرانو ادل ما الله ميفلقو توحيدن فنتو ارغو نغرونا لا نغرن يتو توحيد يتو شرك اندونه نغرونا لا نغرن ودو تامانيو ملكتنياو حقن ابرارتو ولا لا ابرارو الله مناله بسمات بمدرم وسط يبنين كبدتن ياكل مننم ايتشلو مال لنرسو بهولتهم وسط منم شركنا يلاچو مال አልቻሉ ማረላ በዚህ ጣልናቸው ምንም የላቸውም ብለን አይችሉም ብለን እሺ ሸሪካ ናቸው ወይ ዛሬ ሼር ሆልደር ሚባላል አይደል ፒኤልሲ እንደ ቤተሰብ ተመስርቶ ድርጅት መክፈት ከአላህ ስልጣን ውስጥ ደግሞ ሸሪካነት አላቸው ወይ ሽርክና የላቸውም ማለት ምን ቀረ ሽርክና ከሌላቸው ማገዝ ደግሞ አይደል አጋዥ ሆኖ ለመቀረብ ከነርሱም ለርሱ ምንም አጋዥ የለውም ማለት አጋዥም አይፈልግም اذا قضى امرا أن يقول له كون فيكون كوني لوالي هنا إيه ليلة شون ديتي ملكا له انت أمرهون ما عندهم السالي يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب إن أنت سوّت شوي አስደናቂ ምሳሌ ተገለጸላችሁ ለርሱም አድምጡት እንዚያ ካላህ ሌላ የምትገዟቸው ጅብሪልን የሚያመልኩ አሉ ይሉ ጅብሪል ሆይ መንገድ ለአንተ አደራ ሰጥቻለሁ ይሉታል መንገድ አደራ የሚሰጠው ለማን ነው ሁሉም ፈጣሪ ሁሉን አድራጊ ሁሉን በማድረግ ላይ ቻይለ ሆኖ አይደለ ሚካኤል ሆይ እንዲያርግልኝ ይሉታል አይሉት አሊይ ሆይ ይሄንን አድርግ ይሉዋሉ ሺያዎች ሁሴን ፋጢማ ነብዩ መሐመድ እንዲያርጉልኝ የሚሉአሉ ሰለላሁ ዐለይሂ ወሰለም ሁም ሱፊያ ቲጃኒያ ቃዲሪያ እነዚህ ሁሉ ማለት ነው ሁሉንም ጥራቸው እነ ኡዘይር ይሁዳዎች ኡዘይርን ነው አረ وقالت اليهود ኡዘይር ابن الله እነዚህ ሁሉ ብትጠራቸው አለ ጂኑንም ምን መለኩትን በጠቅላላ ካላህ ውጭ ብትጠራቸው ዝምብን ፈጽሞ አይፈጥሩም ማለት ትንሽ ከመሆኑም ጋር ዝምብን አይፈጥሩም ማለት መፍጠር የማን መብት ብቻ ነው ያላህ መብት ያላህ ስልጣን ብቻ ነው እርሱን ለመፍጠር ቢሰባሰቡ እንኳን አይችሉትም አለ ሁሉም አንድ ላይ ካላህ ውጭ የሚመለኩት አለ ያውም እዚህ ጋር ምን ማስመር አለብን ወዶ የሚመለክና ሳይወድ የሚመለክ አለ ነብዩ መሐመድ ተውሂድን ሊያስተምሩ ነው የመጡት ሰለላሁ ዐለይሂ ወሰለም በዚህ ዘመን ቢኖሩ እሳቸውን ካላህ ውጭ የሚለምኗቸውን ሰዎች ይጋደሉ ነበር ኢሳ ተውሂድን ሊያስተምሩ አይደለም የመጣው ዛሬ ሰው ያመልከዋል ጅብሪል አምልኩኝ ብሏል አንድ ቀን አላለም ወዶ የሚመለካለ ሳይወድ የሚመለካለ ቢሰበሰቡ እንኳን አይችሉም ማለ አንዳችንም ነገር ዝምቡ ቢነጥቃቸው አለ ከርሱ አያስጥሉትም ማለ ፈላጊም ጠያቂው ማለት ነው ተፈላጊም ተጠያቂው ደከመው አለ ድካም የማያገኘው ሁሉን ቻይ ቢሰጥ ቢሰጥ የማያልቅበት ካዝነው ማን ብቻ ነው ሁወላሁ